ሰላም ጤና ይስጥልኝ እንደምናላችሁ የአሹ ዊነር ቤተሰቦች ሁሉ መልካም ነው ወይ? ዛሬም እንደተለመደው አንድን ሐሳብ ወደናንተ ይዤ መጥቻለሁ። ባሳለፍነው ሳምንት በሀገራችን ኢትዮጵያ በተከሰተው ክስተት ሁላችንም አዝነናል፣ ተቆጭተናል። ይህ ድርጊት ባይፈጸም ምንኛ በተደሰትን ነበር። ከዚሁ ጋር ታዲያ በተያያዘ በዶክተር አብይ ላይ ግማሾች ሐሳባቸውን በመንቀፍ ሲያነሱ ግማሾች ደግሞ በመደገፍ እያነሱ ይገኛሉ። ዶክተር አብይ ደግሞ ዛሬ በቤተ መንግስት በዛ ዕለት ለተሰዉ ሰዎች ማስታወሻ የሚሆን በስማቸው ችግኝ ሲተክሉ ውለዋል። ከዚሁ ጋር በተያያዘ አገልጋዮቻችን ስለ ዶክተር አብይ የተናገሩትን አጫጭር ሐሳቦች ወደናንተ ይዤ ቀርቤያለሁ። አብራችሁኝ ሁኑ። ወንጌላዊ ተክሉ በፌስቡክ ገጹ ላይ ዶክተር አብይ ችግኝ ሲተክሉ የሚያሳየውን ምስል በማስቀመጥ እንዲህ ሲል አስነብቧል። እንቁላሉ ዶሮ ይሆናል። በዚህ ችግኝ ውስጥ የማየው የነገን ኢትዮጵያ ነው። ችግኝ ተስፋ ነው። አዳጊ፣ ጥላ፣ ፍሬ አምጪ ቤት መስሪያ ነው። በአንድ ጊዜ ግን አይሆንም። እንክብካቤ ይፈልጋል። መኮትኮት ይጠይቃል። እስኪ ስለ ሀገራችን ብዙ ከመተቸት ቆሞም ከማጨብጨፍ ዘራፍ ሀገሬን ከማለት አንድ ነገር እናድርግ። ጎንበስ እንበል። መኮትኮቻ እንያዝ። ችግኙ ዙሪያ ያለውን አረም እንንቀል። ውሃ እናጠጣ። ያኔ ችግኙ ዛፍ ይሆናል። መጠለያ መሸሸጊያ ይሆናል። የምንፈልጋት የበለጸገች ኢትዮጵያን ለልጆቻችን እናስተላልፋለን። ቅናት፣ ጥላቻ፣ ዘረኝነት አደገኛ አረም ናቸው። የማያሳድግ የሚያቀጭጭ። ከዚህ ወተን ፍቅር፣ ሰላም፣ አንድነት ችግኙ ላይ እንጨምር። ያኔ ችግኙ ይፋፋል፣ ያድጋል፣ ለብዙዎች ጥላ ይሆናል። የኢትዮጵያ ጉዳይ እንደ እንቁላል ነው። በአግባቡ ካልያዝነው የሚሰበር ተመልሰን የማናገኘው፣ ብንጠብቀው ብንንከባከበው ግን ጫጩት ዶሮ ነው የሚወጣው። በተረፈ ለሁላችንም ማስተዋል ይስጠን። ሁለተኛው አገልጋይ ስለ ዶክተር አብይ የተናገረው ዘማሪ ኤፍሬም አለሙ ነው። ዘማሪ ኤፍሬም አለሙም በፌስቡክ ገጹ የዶክተር አብይን ፎቶ በማስቀመጥ በግጥም መልክ እንደዚህ ነው ያስቀመጠው። ከጎንህ ነን ዶክተር አብይ፣ በሰው ወሬ አትቆዝም። ጀግና ማን ነው ነፍስ ያጠፋ፣ ወይ እንዳንተ ለሀገሩ የለፋ። አትስማቸው ዘረኞቹን፣ ሀገራችን አትፈርስም። ይህንን ነበረ ኤፍሬም አለሙ በፌስቡክ ገጹ ላይ ያስቀመጠው። ሌላኛውና የመጨረሻው እኔ ከያስኳቸው ማለት ነው ሶስተኛው ዘማሪ ኬፋ ሚደቅሳ ነው። ኬፋ ሚደቅሳም በፌስቡክ ገጹ ከዶክተር አብይ ጎን መሆኑን እንደዚህ በማለት ገልጿል። አይዞህ ዶክተር አብይ፣ ይህ ጊዜ ያልፍና ሁሉም ይሆናል ደና በማለት ልክ እንደ ዘማሪ ኤፍሬም አለሙ በግጥም መልክ ነው ድጋፉን የገለጸው። እንግዲህ ይህንን ወደናንተ ያመጣሁበት ምክንያት በዚህ በአስከፊና አስፈሪ ወቅት ሀገራችን እንድትበጣበጥ ብዙ አይነት ሜሴጅን በፌስቡክ ላይ ከሚያመጡ ሰዎች እንደዚህ አገርን ለማልማትና ከመንግስት ጋር ጎን በመሆን በመጸለይና በመደገፍ ያለውን ግርግር በማርገብ ደረጃ ትልቅ አስተዋጽኦ የሚያበረክቱ ሰዎችም እንዳሉ ለማሳየት ነው። እነዚህን አገልጋዮች እግዚአብሔር ይባርካቸው። አብራችሁኝ ስለነበራችሁ ተባረኩ። መልካም ጊዜ